ሰላም ሰላም እንዲናችሁ ውድ የተከበራችሁ ቻናል ቢሰቦች በመጀመሪያ ለዚህ ዩቱብ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ እንዲሁም ደግሞ ለጓደኞቻችሁ ሄራሉ ይህ የምትማሩት ፍሬሽ ማማቴማቲክስ ነው የመጨረሻው ቻፕተራችን ላይ ነው ያለ ነው ከመጨረሻ ቻፕተራችን ደግሞ ፓራቦላ ላይ ነው ያለ ነው የዛሬ ክላሳችን የሚሆነው ፓራቦላ ነው ሁለት ክላሶች ነው ያለው ወይም ሁለት ፓርት ነው የሚቀረን ፓራቦላ ና ከዛ የመጨረሻው ክፍል ደግሞ ሃይፐርቦላ ይሆናል ማለት ነው በዛሬው ክላሳችን ከቻልን ፓራቦላን በዚህ ቪዲዮ ለመጨረስ ወይም ደግሞ ሁለት ቪዲዮ አድርገን ኤግዛምፕሎችንም በሰፊው የምና ይሆናል ማለት ነው ከእናንተ የሚጠብቀው ላይክ ማድረግ እንዲሁም ደግሞ ቪዲዮ ላ ሌሎች ተማሪዎች ሼር ማድረግ ነው ወደዚህ ከመምጣታችን በፊት ኢሊፕስን አይተናል ኤግዛምፕሎችንም እንደዚሁ ሰርተናል ስለዚህ እሱን አይታችሁ ተረርታችሁ ሁለት ቪዲዮዎች ናቸው በኢሊፕስ ዙሪያ የተሰሩት ሁለቱም ክሊር አድርጋችሁ መምጣት ይኖርባቸዋል ከዛ በኋላ ወደ ሃይፐርቦላ እንመጣለን ፓራቦላ እንመጣለን ማለት ነው ሰው ሲምፕሊ ቃለላ አርገን ነው የምንማረው። ለምሳሌ አንድ xy የተባለ እንትን ላይ ይሄ ኮኦርዲኔት ነው ከዛ በኋላ የሃይፐርቦላ እንትን ታቃላችሁ ማለትም ሃይፐርቦላ just like እንደዚህ አይነት እንደዚህ ወይ ሊሆን ይችላል ወደዚህም ሊሆን ይችላል እንደዚህ አይነት የሆነ ነው እነዚህ እዚህ ላይ ያሉ ፖይንቶች ምንድናቸው ላይኖቹ ምንድናቸው የሚለውን እዚህ ጋር ያብራረዋል ማለት ነው ሰው ለምሳሌ እዚህ ጋር እንደምታዩት እችኛ ቨርቲክስ ትባላለች ቪ ናት ቪ ቨርቲክስ ናት ቨርቲክስ ፖይንት ሃፍወይ ቢትዊን ፎከስ ን ዳይሬክትሪክስ ይሄ ላይኑ ይሄኛው ላይን ይሄኛው ላይን ዳይሬክትሪክስ ተብሎ ይጠራል እናንተ ማያዝ ያለው አሁን የምትይዙት እነዚህ ነው አሁን ምላችሁን ማወቅ አለባቸው የትኛው ነው ዳይሬክትሪክስ የትኛው ነው አክሲስ የሚለውን ላይኖችን ማወቅ አለባችሁ ስለዚህ ይሄኛው ኤል ዳይሬክትሪክስ ተብሎ ይጠራል ላይን ማለት ነው ላይን ኤል ዳይሬክትሪክስ ነው ፐርፐንዲኩላር ነው እሱንም ዴፊኒሽኑ እናያለን ስለዚህ ይሄኛው ከዚ እስከዚህ ያለው ይሄ አክስ ይባላል ኮርድ ይባላል ኮርድ ይባላል ዚጋር ላተስ ሬክተም የሚባለው ይሄ ነው ማለት ነው ይሄ ላተስ ሬክተም ነው ይሄ ደግሞ ዳይሬክትሪክስ ነው በሁለቱ ላይን መካከል ያለው ሚድ ፖይንት ምን ተብላ ትጠራለች ቨርቲክስ ተብላ ይጠራል ማለት ነው ተብሎ የሚጠራው በሁለቱ ላይኖች በላተስ ሬክተም እና በዳይሬክትሪክስ መካከል ያለው ሃፍ ወይ ሚድ ፖይንት ምን ተብሎ ይጠራል ቨርቴክስ ተብሎ ይጠራል ሌላኛው ፎካል ሌንግዝ የሚባለው ነው እዚህ ጋር እንደምታዩት ይሄኛው ላተስ ሬክተም ተብሎ ይጠራል። በያቻለሁ አይደለ ላተስ ሬክተም እና ላተስ ሬክተም እና አክሲሱ ፐርፐንዲኩላር የሚሰሩበት ፖይንት ምን ተብሎ ይጠራል? ፎከስ ተብሎ ይጠራል? ኤፍ ያለው ፖይንት ፎከስ ይሄኛው አክሲስ ነው እዚህ ጋር አክሲስ ኦፍ ፓራቦላ ከተባላችሁ በቨርቴክሱ የሚያልፍ ማለት ነው በቨርቴክሱ የሚያልፍ ነው ያ ላይን ለላተስሬክተምም ለዳይሬክተርስትም ለዳይሬክተር የሚሰራ ላይን ነው ስለዚህ ያቺን ፖይንት እችኛ ላተስሬክተም ሬክተም ና አክሲሱ ፐርፐንዲኩላር የሚሰሩበት ፖይንት ምን ተብሎ ይጠራል ፎከስ ተብሎ ይጠራል ፎካል ሌንግ የምንለው ደግሞ ፎካል የምንለው ከቨርቴክሱ እስከ ፎካሱ እስከ ያለ ፖይንት ዲስታንስ ምን ተብሎ ይጠራል ፎካል ሌንግስ ፎካል ሌንግስ ከተባላችሁ ይሄ ዲስታንስ ማለት ነው ይሄ ዲስታንስ ማለት ነው ዲስታንስ ቪ ኤፍ ይሄ ዲስታንስ ነው እሺ የቪ ፖይንት ከሰጣችሁ ከዛ የኤፍ ፖይንት ከሰጣችሁ የሁለት ፖይንት ዲስታንስ እንዴት እንደሚሰራ ከዚህ በፊት ተምረናል ቪዲዮዎችን ወደ ኋላ ብላችሁ ማየት ትችላላችሁ ስለዚህ ፎካል ሌንግስ የምንለው ከቪ እስከ ኤፍ ያለ ነው ብያችኋለሁ ሌላኛው አክሲስ ኦፍ ፓራቦላ የምንለው ደግሞ በቪ ሚያልፍ ወይም በፎከስ ሚያልክ ሚያልፍ ይሄኛው በመሀል ፓራቦላል ለሁለት ከፍሎ ሚያልፈው አክሲስ ኦፍ ፓራቦላ ተብሎ ይጠራል ላይን ስሩ ኤፍ በኤፍ ሚያልፍ ማለት ነው ፐርፐንዲኩላርቱ ቱ ዳይሬክትሪስቱ ማለት ነው ፐርፐንዲኩላር ነው ማለት ነው ኢትዝ ላይን ሲሜትሪ ኦፍ ፓራቦላ ተብሎ ይጠራል ላይን ሲሜትሪ ኦፍ ፓራቦላ ወይም አክሲስ ኦፍ ፓራቦላ ተብሎ ይጠራል ማለት ነው እነዚህን ተርሞች እነዚህን ፖይንቶች ስማቸውን ማወቅ ስላለባችሁ ነው ስለዚህ ይህንን ካልን ላተስ ሬክተምም ላተስሬክተም ላተስ ሬክተም የሚባለው ከኮርዱ ቢ እስከ ቢ ያለው ዲስታንስ ነው ከዚ ያለው ላይን ምን ይባላል ይሄ ላይን ላተስ ሬክተም ተብሎ ይጠራል ላተስ ሬክተም ተብሎ ይጠራል ኮርድ ቢ አፍቱ ቢ ፕራይም ስሩ ኤፍ ፐርፐንዲኩላርቱ አክሲስ ለአክሲስ ፐርፐንዲኩላር ነው ማለት ነው ይሄ ሌላኛው ፎካል ዊድስ ነው ፎካል ዊድስ አሁን ቅድም ፎካል ሌንግዝ አይተናል ፎካል ሌንግዝ ከተባላችሁ ይሄኛው ነው ብያቸዋል ከዚህ እስከዚህ ያለው ፎካል ሌንግዝ ይባላል ፎካል ዊድዝ የሚባለው ደግሞ ሌንግ ፍ ራተስሬክተም ሄ ሌንግዝ ማለት ነው ይሄ ምንድነው ላተስሬክተም ነው አለ የእሱ ሌንግዝ ምን ይባላል ፎካል ዊድዝ ተብሎ ይጠራል ሌንግዞፍ ለተስሬተ ወይም ደግሞ ዲስታንስ ቢፕቱ ቢ ፕራይም ልዩነቱን ማወቅ አለባቸው ይሄኛው ፎካል ሌንግዝ ነው ሌንግዝ ይሄ ሌንግዝ ነው ይሄ ደግሞ ምንድነው ዊድዝ ነው ፎካል ዊድዝ ነው ማለት ስለዚህ ፎካል ዊድዝ ፈልጉ ከተባላችሁ አሁን ፓራቦላ ላይ የምትጠየቁት ፎካል ዊድዝ ፈልጉ ፎካል ሌንግዝ ስንት ነው ፋይን ኦፍ ላተስ ሬክታ ምናም ትባላላችሁና እነዚህን ማወቅ ያለባቸው ይህን ተርም ክሊል እያረኩላቸው ያለት ለዚህ ነው ማለት ስለዚህ ፎካል ዊድስ ሌንግዝ ኦፍ ላተስ ሬክታም ተብሎ ይጠራል ማለት ነው ለምሳሌ ለምሳሌ የፎካል ሌንግዝ እና የፎካል ዊድዝ ዲፍረንስ ማለት ነው የዚህና የዚህ ዲፍረንስ ለምሳሌ ሌት ቪአፕ ኤፍ ዲስታንስ ቪ ኤፍ እዚ ኳልስቱ ፒ ዲስታን ቪፕቱ ኤፍ ማለት ምን ማለት ነው ፎካል ሌንግዝ ማለት ነውቪ ኤፍ ፎካል ሌንግዝ ማለት ነው ፎካል ሌንግዙን ፒ ካል ነው ለምሳሌ ፒ ብንለው ዘን ዘዲስታንስ ቢትዊን ፒ ቢ ፕራቢ ቱ ቢ ፕራም ይሄ ማለት ምን ማለት ነው ፎካል ዊድዝ ማለት ነው ይሄ ፎካል ዊድዝ ነው ዲስታን ቪ ፕራይም ፎካል ዊርዝ እዚ ፎር ፎታም ፒ ማን ነበረች ፎካል ሌንግዝ ነበረች ፒ ፎካል ሌንግዝ ብለን ብንነሳ ዲስታንስ ቢ ፕቱ ቢ ወይም ፎካል ዊድዙ 4 ፒ ነው ማለትነው ፒ ነው ለምሳሌ ፎካል ሌንግዝ አራት ቢሰጣችው ፎካል ዊድዝ ፈልጉ ትባሉ ስንት ነው የሚሆነው አራት ሲባዛ ፎካል ሌንግዝ ሆናል ማትነ ፎካል ሌንግዝ ሆናል አራት ሲባዛ አራት ስለሰጠን አራት ሲባዛ አራት 16 ለምሳሌ ፎካል ሌንግዝ አምስት ቢሰጠን ፎካል ዊድዙ ስንት ይመጣል አራት ሲባዛ አምስት ይሆናል ማለት ነው ስለዚህ ፎካል ዊድዝ ኢዝ ፎር ታይምስ ፎካል ሌንግዝ ይባላል ፎካል ዊድዙ አራት ጊዜ የፎካል ዊድዝ ማለት ፎር ታይምስ ፎካል ሌንግዝ ሶሪ ዊድዙ ነው በጣም ትልቅ ማለት ነው ግልጽ ነው አይደለም ዊድዙ በጣም ትልቁ ነው አራት ታይምስ እጥፍ የሆናል ማለት ነው የፎካል ሊንግስ አራት እጥፍ ይሆናል ማለት ነው ስለዚህ እነዚህን ተርሞች ካወቅን አሁን ደግሞ ወደ ኢኩዌሽኖች እንሄዳለን የፓራቦላ ኢኩዌሽኖች ማለት ነው ኦፕን አፕዋርድ ኦፕን ዳውንዋርድ እንዲሁም ደግሞ አክሲሱ ፓራላልቱ ኤክስ አክሲስ ፓራላልቱ ዋይ አክሲስ ተብሎ እንትን ይደረጋል እነሱን እናያለን ማለት ነው እሺ አሁን ደግሞ የምናየው ኢኩዌሽን ኦፍ ፓራቦላ ነው ኢኩዌሽን ኦፍ ፓራቦላ መጀመሪያ ሁለት ፓራቦላዎችን እናያለን ኦፕን አፕዋርድ እና ይሄ አንድ ቁጥር ኦፕን አፕዋርድ ነው ሁለት ቁጥር ደግሞ እንደምታዩት ፓራቦላው ኦፕን ዋርድ ነው ስለዚህ መጀመሪያ ምን ዲስታንስ ቢትዊን ቪ አፕ ቱ ኤፍ ፒ ብለን ነው የምንነሳው ዘን ፎካል ዊድዙ ደግሞ ቢ ቢuፕቱ ቢ ፕራይም ዲስታንሱ ስንት ነው የሚሆነው ፎር ታይምስ ፒ ነው የሚሆነው ስለዚህ እኛ አሁን የምንለው ቪፕt fን ፕt f ለ ውf ማለት ይሄ ነው ስለዚህ ሄ ስንትነው የሆነው ነው የሚሆነው ማለት ነው ነሄ ነው የሚሆነው ይሄ ፒ ከሆነ ይሄ ምንድነው የሚሆነው ሚድ ፖይንት ስለሆነ ይሄ ዳይሬክትሪክስ ሪክስ ነው ላይኑ እነዚህን ቅድም እንትን ብያቸዋለሁ መሸምደድ አለባችሁ ይሄ አክሲስ ነው ይሄ አክሲስ ነው ከላይ ጽፌላችኋለሁ ስለዚህ ከዚህ እስከዚህ ያለው ከቨርቴክስ ማለት ምንድነው ነው ብለናል ከዳይሬክትሪስቱ እስከ ፖንት ኤፍ ያለው ዲስታንስ በሁለት የሚከፍል ማለት ነው ቨርቴክስ ማለት ስለዚህ በሁለት ከከፈለ ይሄም ምንድነው ፒ ነው ማለት ነው ዲስታንሱ ኤም ፒ ነው ማለት ነው ሶ እኛ አሁን ከዚህ ተነስተን ኢኩዌሽናችን ቨርቲክሳችን ኤች ኮማ ኬ ነው ኤች ኮማ ኬ ነው ሁሌ ፈልጉ የምትባሉት አንደኛ ኢኩዌሽኑ መያዝ አለባቸው ኢኩዌሽኑ ይሄ ነው ኢኩዌሽኑ ኖርማሊ ማለት ነው ኦፕን አፕዋርድ ከተባለ ኤክስ ማይነስ ኤች ስኩዌር ኤች ዘሆል ስኩዌር ታደርጉና ፎር ፒ ኢንቱ ዋይ ማይነስ ኬ ፎር ፒ ምንድነው ፎካል ሊንግርዝም ፎፒ ፎካል ሌንግዝ ነው ማለት ነው ፎርፒ ዚኳልስቱ ፎካል ፎልፎ ዊዝፎካል ዊድዝ ነው ፎካል ዊድስ ታምስ ዋይ ማይነስ ኬ ነው ስለዚህ አሁንኛ ምንድነው የምናደርገው ፈልጉ የምንባለው ቨርቴክስ ፎካስ እና ቨርቲክሱ ይሰጠናል ኤሽን ኦፍ ዳይሬክትሪክስ ነው ከዛ በኋላ ኤሽን ፓራላ ይ ሽን ነው የፓራቦላው ኦፕን አፕዋርድ ከተባላቸው ይህም ፓራቦላ ትይዛላችሁ ዘን ከዚህ ተነስታችሁ ፎካስን ለመፈለግ ቨርቲክስም ለመፈለግ ቀላል ነው ማለት ነው ኢኩዌሽን ኦፍ ዳይሬክትሪክስንም ለመፈለግ ቀላል ነው ቨርቲክሳችን ኤች ኮማ ኬ ነው ከተባልን ይሄ ፒ ነው ከተባልን ስለዚህ የዚህ ፎካስ ምንድነው የሚሆነው ከኤቻችን ኮመን ናት ይሄ ላይን ይሄ ላይን ኤክስ ኤች ነው የሚሆነው ማለት ነው ኤች ምክንያቱም ቀጥ ያለ ነው አደለ በኤች ነው የሚወርደው ማለት ነው ኤቻችን ኮመናት ኬ ግን ይቀያየራል ኬ እዚህ ኬ ነበረ ወደ ታች ፒ ያክል ከወረድን ምን ይሆናል ኤች ኮማ ኬ ማይነስ ፒ ይሆናል ማለት ነው ኤቻችን ኮመን ተሆናና ፒ ያክል ወደ ታች ይወርዳል ማለት ነው ስለዚህ ፎከሳችን ኤፍ ኢንቱ ኤች ኮማ ማይነስ ፒ ማለት ነው ኬ ማይነስ ፒ ይሆናል ግልጽ ነው አደለ አሁን ደግሞ ቨርቴክሳችን ላይ ቆመን ወደ ላይ ስንሄድ እስከ ዳይሬክትር ያለው ድረስ ምንድረው እስከ ዳይሬክትር ያለው ድረስ ፒያክ ነው አደለ ስለዚህ የዚህ የዋይ ዋይ ኢኳልስ ኬ ፕላስ ፒ ይሆናል የማን የኢኩዌሽን ኦፍ ዳይሬክትሪስቲክ ከዋይ ጋር ተመሳሳይ ነው ኮንስታንት ይሄ ዋይ ስለሆነ ዋይ ዋይ ላይ ሆሪዞንታል ላይን ስለሆነ እዚህ ጋር ምን ይሆናል ማለት ነው ኬ ፒ ላይ የሚያርፍ ነው ኢኩዌሽን ኦፍ ስ የሚባለው ይሄ ነው ማትነው የዚህ የላይኑ ንትነ ለዚህም እናወጣለን ለዚህ እየሰራ ነው ስለዚህ አሁን እዚ ጋር እንደምታዩት ቨርቴክሳችን ኤች ኮማ ከሆነ ፎካሳችን ኦሎስ ምንድረው የሚሆነው h ኮንስታንት ነው እዚ ጋር እንደምታዩት ለሁለተኛው ነው እየሰራያለነው ለአንደኛው እንመጣበታለን ወደዚህ እንመለሳለን ስለዚህ ፎከሳችን ምንድረ የሆነው? በፒያክል ይቀንሳል ማለት ነው ዋይ ተርሙ ዋይ ኮርኔቱ በፒያክል ይቀንሳል ማለት ነው በፒያክል ይቀንሳል ፎከሱ እና ኢኩዌሽን ኦፍ ዳይሬክትሪክስ በሌላኛው እንትን ነው ፎከሱ ወደ ታች ስለሆነ ቀነሰ ወደ ላይ ሲሆን ደግሞ ምን እያለ ነው እየጨመር ነው ምንሄደው ስለዚህ ኢኩዌሽን ኦፍ ዳይሬክትሪስቲክ ስለሆነ ዋይ ዚኳልስቱ ኬ ይሆናል ማለት ነው ሴንተራችን 00 ቢሆንስ ይህን ሴንተር እዚ ጋር ብናመጠው ሴንተሩ 00 ሲሆን ወይም ደግሞ ቨርቲክሳችን 00 ሲሆን ቨርቲክስ ቪ እዚ ኳልስቱ 00 ቢሆን ቨርቲክሳችን እዚ ኦርጅን ላይ ቢሆን ይሄ ምን ይሆናል ች እና ኬ 0 ነው ስለዚህ ይሄ ነበረ ስ ስኩር እዚ ኳልስቱ ፒ ታይምስ ዋይ ይሆናል ማለት ነው ቨርቴክሳችን ዜሮ ዜሮ ነው ደግሞ ምን ይሆናል 0 uh, K0 so minus P honan, 0 ስለሆነ ማስ ፒ ሆናል ማለትነው 0ኮ ማ ፒ ሽን ዳይሬትስቲክ ምን ስለሆነ ፒ ሆናል ማለት ነው እያላችሁ ትሄዳላችሁ ስለዚህ ኦፕን አፕዋርድ ኦፕን ዳውን ዋርድ የተባለ ከሰጣችሁ ምንም የሚከብድ ነገር የለም ይህንን ኢኩዌሽን ትይዛላችሁ የሁለቱ ልዩነት የሁለቱ ኢኩዌሽኖች ልዩነት ምንድን ነው ከተባላችሁ ፓራቦላ ላይ እዚህ ጋር እንደምታዩት ማይነስ ይሄ ነው ሶሪ ማይነስ ፎር ፒ ነው ማይነስ ፎር ፒ ዋይ ነው እንትናችን አክሲሳችን ወይም ደግሞ ኔጌቲቭ ነው ዳውንዋርድ ስለሆነ ፓራቦላው ኔጌቲቭ ነው የሚሆነው ዳውንዋርድ ሲሆን ኔጌቲቭ ነው አፕዋርድ ሲሆን ደግሞ ፖዘቲቭ ነው ማለት ነው አፕዋርድ ሲሆን ፖዘቲቭ ነው እንትኑ ፎካል ዊድዙ ላይ ነው ፎካል ዊድዙ ምክንያቱም እዚህ ጋር ፎካል ዊድዙ የቱ ያለው እዚህ ጋ ነው ያለው አደለ እዚህ ስላለ ወደ ታች ስለሚሆን ማይነስ ይሆናል አፕዋርድ ሲሆን ደግሞ ፎካል ዊድዙ ምን ይሆናል ማለት ነው ፖዘቲቭ ይሆናል ማለት ነው ፖዘቲቭ ይሆናል ያንን መርሳት የለባችሁ ፎካል ዊዝ የሚባለው እንደዚህ ማለት ነው ይሄ ማለት ነው የተባባል ነው ስለዚህ ይሄኛው እንደውም የሆነው ማይነስ ፎርፒ ይሆናል ማለት ነው ዲስታንሱ ግልጽ ነው አላ የፎካል ዊድዙ ከዚህ እስከዚህ ያለው ይሄ ፖዘቲቭ ነው የሚሆነው ይሄኛው ደግሞ ዳውንዋርድ ሲሆን ኔጌቲቭ ነው ስለዚህ ሁለቱ ኢኬሽን ልዩነቱ ምንድነው ነው የኔጌቲቭ ሳይን ነው ማለት ነው ኔጌቲቭ ሳይን ዘ ዲፍረንስ ወደዚህኛው ስንመጣ ወደዚህኛውም እንደዛው ነው እችኛው ቨርቴክስ ኤች ኮማ ኬ ካለን ከዚህ እስከ ዳይሬክትሪክስ ድረስ ያለው ምንድነው ፒ ነው ዲስታንስ ቢትዊን ቪ አፕ ቱ ኤፍ ከዚህ እስከዚህ ያለው ፒ ከሆነ ይሄም ፒ ነው የሚሆነው ማለት ነው እኩል ናቸው ቨርቴክሱ ከዚህ እስከዚህ ያለውን በሁለት ነው የሚከፍለው በሀፍ ነው የሚከፍለው ስለዚህ ይሄ ፒ ነው ከተባለን ይሄም ፒ ነው የሚሆነው ማለት ነው እኩል ነው የሚከፍለው ስለተባለ ማለት ነው ስለዚህ ይሄ ዳይሬክት ነው ላይናችን ዋይ ዚኳልስ ቱ ምን ይሆናል ወደ ታች ይቀንሳል አሁን ከኬ ይሄ ኤክስ ነው አሁን ምንም የሚለወጥ የለም ኤች ኮማ ኬ ስለተባለ ኤክሳችን ኤች ነው ዋያችን ደግሞ ቨርቴክሱ ኬ ነው ስለዚህ ኬ እዚ ጋ ነው ያለው ይሄ ፖንት ኬ ከሆነ ይሄ ኬ ከሆነ ከዚህ እስከዚህ ፒ ከሆነ ወደ ታች ምን ያክል ይወርዷል ማለት ነው ፒ ያክል ወርዷል ኬ ማይነስ ፒ ያክል ወርደዋል ማለት ነው ስለዚህ ኢኩዌሽን ኦፍ ዳይሬክትሪክሲክ አፕዋርድ ሲሆንበት ዋይ ኳልስቱ ኬ ማይነስ ፒ ይሆናል ማለት ነው ፎከሳችን ደግሞ ፎከሳችን ደግሞ እዚህ ጋር ነው ያለው ከቨርቴክሱ ወደ ላይ ከፍ ብለው ማለት ነው ምን ያክል ነው ከፍ ያለው ፒ ያክል ማለት ነው ኬ ፕላስ ፒ እችኛው ቦታ ላይ ኤች ኮማ ኬ ፕላስ ፒ ይሆናል ማለት ነው ስለዚህ ኤች ኮማ ኬ ፕላስ ቢ ይሆናል ማለት ነው እንደዚህ ነው ከዚህ በላይ እንትን የለም ያዙ ከዛ ጥያቄዎቹን ፕራክቲስ አድርጉ ገብቶኛል ብላችሁ ለምሳሌ ቀላል ነው እያላችሁ ማለፍ ብቻ ሳይሆን ጥያቄዎች ሲመጡ የተሰሩ ጥያቄዎች እኔ የምሰራቸውን ጥያቄዎች ራሱ ደግማችሁ ካልሰራችሁ ለራሳችሁ ካልሰራችሁ ሌላ ቦታ ላይ ፈተና ላይ ሲመጣ ምናምን በማየት ብቻ ላትመልሱ ይችላላችሁ የተሰራውን አይታችሁ ብቻ ማለት ነው እጃችሁ መስራት አለበት ስትሰሩ የሆነ ነገር ክሊር ሳይሆንላችሁ ሲቀር የዛኒ ስታዩ ክሊር ሆነላቸዋል ማለት ስለዚህ አሁን እነዚህን ራሱ ይህንን ራሱ በራሳችሁ ድሮ አድርጋችሁ አፕዋርድ የትኛው ነው ኬት ስኬት ነው ፒያችን ፎካል ሌንግዞ የትኛው ነው ፎካል ዊድዞ የትኛው ነው ዳይሬክትሪክሲኩ የትጓን ያለው ምናምን የሚለውን እንደዚህ ድሮ አድርጋችሁ ቪዲዮን እየተከታተላችሁን ትንብታደረጉ አሪፍ ነው ዘን አሁን እዚህ ጋር ኦፕን አፕዋርድ ላይ ቨርቴክሱ 00 ቢሆን ቨርቴክሱ ቢሆን ጃስት ላይ ግዛት አሁንም ኤክስ ስኩዌር እዚ ኳልስቱ 4 ፒ ታይምስ ዋይ ይሆናል ች እና ኬክ 00 ስለሚሆን ማለት ነው እዚህ ጋም 00 ከሆነ ይሄ 0 ይሆናል 0 ኮማ ፒ ይሆናል ፎካሳችን 0 ኮማ ፒ ይሆናል ማለት ነው ላይን ኦፍ ዳይሬክትሪክሲ ደግሞ ዋይ ኢኳልስ ማይነስ ፒ ይሆናል ማለት ነው 0 ዜሮ ከሆነ በዛ መልኩ ትይዛላችሁ ማለት ነው እሺ ሌላኛው ሌላኛው ፓራቦላ ደግሞ ኦፕን ቱ ዘ ራይት እና ኦፕን ቱ ዘ ሌፍት የሚባለው ኦፕን ቱ ዘ ራይት ኤንድ ኦፕን ቱ ዘ ሌፍት የምንለው ፓራቦላ ነው እዚህ ጋር እንደምታዩት የቀደሙ አፕዋርድ እና ዳውንዋርድ ነው ወይም ደግሞ አክሲሱ አሁን አክሲሱ ለማን ነው ይሄኛ አሁን ለኤክስ አክሲስ ነው ይሄ ፓራላልቱ ኤክስ አክሲስ ነው አክሲሱ ይሄ አክሲስ ነው በሴንተር ሚያልፍ ማለት ወይም በቨርቲክስ ሚያልፍ ላይን ምን ይባላል አክሲስ ይባላል ይሄም አክሲስ ነው ይሄም አክሲስ ነው ማለት ነው ስለዚህ ለኤክስ አክሲሱ ምንድነው አክሲሱ አክሲሶ ፓራቦላ ለኤክስ አክሲሱ ፓራላል ነው ከተባላችሁ እንደዚህ ኦፕን ቱ ዘ ራይት ይሄ ኦፕን ቱ ዘ ራይት ነው ወደ ራይት ወደ ራይት ስለሆነ የተከፈተው ፓራቦላው ኦፕን ቱ ዘ ራይት ፓራቦላ ይባላል ፓራቦላ አሰሳል ያው ትንሽ ይከብዳል ለዛ ነው ኦፕን ቱ ዘ ሊፍት ይሄ ደግሞ ወደ ግራ ማለት ነው ኦፕን ቱ ዘ ሊፍት ኦፕን ቱ ሊፍት ይሄ ኦፕን ቱ ራይት ነው ስለዚህ አሁን ኤኩዌሽኖች አሉ ቅድም ምን ይያል ነው x minus h square ይያል ነው no? x minus h አሁን ደግሞ ዋይ ማይነስ እንትን ነው የምንለው ምክንያቱም አክሲሱ የዋይ ነው አክሲሱ x አችን እዚህ ጋር አክሲስ ላይ x ዜሮ ስለሆነ ለዛ ነው ዋይን የምናስቀድሙ እናንተ በራሳችሁ ቴክኒክ ማያስ ይችላል አላችሁ አፕዋርድ እና ዳውንዋርድ ሲሆን x h ዘሆል ስኩዌር ነው ምንለው አሁን ደግሞ ኦፕን ቱ ዘራይት እና ኦፕን ቱ ዘላይፍት ሲባል y minus k the whole square is equal to 4p into x minus h እንላለን ማለት ነው። ይሄንን ኢኩዌሽን ያዙ። ይሄ ቱ ዘራይት ሲሆን ፖዚቲቭ ነው ቱ ዘላይፍት ሲሆን ኔጌቲቭ ነው። ምንም ልዩነት የለም ነው ሳይን ብቻ ነው ማለት ነው። ያው ወደ ግራ ምንድነው ኔጌቲቭ ነው ወደ ቀኝ ደግሞ ፖዘቲቭ ነው። የቅድሙም ላይም x minus h ስኩዌር አድርገን ይሄኛው 4 ፒ ሲሆን ፖዘቲቭ ነው አፕዋርድ ፓራቦላ ነው ማለት ነው x minus h ስኩዌር ማይነስ 4 ፒ ከሆነ ደግሞ እችኛዋ ኔጌቲቭ ናት ማይነስ ከሆነ ዳውንዋርድ ነው አሁን ደግሞ ዋይ ነው y ማይነስ no, k ዘሆል ስኩዌር አድርገን ፖዘቲቭ ከሆነ ቱዛ ራይት ነው ኦፕን ቱዛ ራይት ነው ፓራቦላው ኔጌቲቭ ከሆነ ደግሞ ቱዛ ሊፍት ነው ይሄንን ካየን ይበቃል ስለዚህ አሁን እዚህ ጋር የቨርቲክስ አንተን ላይ ምድራት ቨርቲክሳችን ኤች ኮማ ኬ ነው ኤች ኮማ ኬ ነው ፎከሳችን ከቨርቲክሱ ፊት ለፊት ያለ ነው ይሄ ዲስታንስ ፎከስ ፎካል ሌንግዙ ፎካል ሌንግዙ ምን ይባላል ዲስታንስ ቪ አፕ ቱ ኤፍ የሚባለው ፎካል ሌንግዝ ነው ፒ ነው ይሄ ዲስታንስ ፒ ነው ይሄ ዲስታንስ ፒ ነው ይሄ ዲስታንስ ፒ ከሆነ ቨርቲክሳችን ምድረው የሚሆነው ፎከሳችን ኤች ሶሪ ኤቻችን ይቀየራል አሁን የኤክስ እንትናችን አሁን ይቀየራል እዚህ ጋር ኤች ነበረ ፒ ያክል ጨመረ ስለዚህ የኤክስ እንትናችን ይቀየራል ዋይ ግን ወይም ደግሞ የዋይ ኮኦርዲኔት ኮንስታንት ነው የሚሆነው ማለት ነው ስለዚህ ኤች ኮ ኤች ፕላስ ነው የሚሆነው ወደዚህ ሲሆን ይጨምራል ፕላስ ፒ ኮማ ኬ ይሆናል ኬ አይቀየርም ማለት ነው ስለዚህ እዚህ ጋር ፎከሳችን ኤች ፕላስ ፒ ኮማ ኬ ይሆናል ማለት ነው ግልጽ ነው አደለ ቅድም እዚህ ላይ ኦፕን አፕዋርድ እና ዳውንዋርድ ላይ ማን ነበር ሲቀየር የነበረው ኬ ነበር ሲቀየር የነበረው ማለት ነው እየጨመረ እየቀነሰ ያለ ይሄ ዳይሬክት ሪክስ ነው ከኋላ የሚመጣው ከቨርቴክስ ከኋላ የሚመጣው ዳይሬክት ሪክስ ነው ይሄን ፒያክል አክል ወደዚህ ይሄዳል ማለት ነው ፒ ወደዚህ ሄደ ማለት ምን አደርገ ማለት ነው ወደ ቀነሰ ማለት ነው ቀነሰ ማለት ስለዚህ ዋይ ዚኳልስቱ ምን ይሆናል እንትናችን ሶሪ ዋይ ሳይሆን ኤክስ ነው አሁን እዚህ ጋር x ምን no ይሆናል h ፒ ይሆናል ማለት ነው ዳይሬክትሪክሳችን ስለዚህ ማለት ነው ቨርቲክሳችን 0 0 ከሆነ ኢኩዌሽናችን ሆነው ይሄን ስለሆነ 0 0 አድርጋችሁ ታመጣላችሁ ማለት ነው ዋይ 4 ታይምስ ይሆናል ይሄኛው ደግሞ h0 ከሆነ ኮማ 0 ይሆናል ማለት ነው ዳይሬክትሪስታችን ደግሞ ች 0 ስለሆነ ብቻ ይሆናል ጀስት እንደዛ አድርጋችሁ መስራት ነው ወደ ሁለተኛው ኢኩዌሽናችን ስንመጣ አሁንም ተመሳሳይ ነው ምንም ይሄ ነው ነው ኤች ፎከሳችን ሶሪ ቨርቴክሳችን ኤች ኮማ ኬ ነው ከዚህ ከዚህ ያለው ዲስታንስ ምንድነው ተባብለናል ፒ ነው ማለት ነው ስለዚህ ይሄ ዲስታንስ ፒ ከሆነ ይሄም ዲስታንስ ምን ነው የሚሆነው ነው ስለዚህ የዚህን ፖይንት ለማግኘት ወይም የፎከሱን ፖይንት ለማግኘት ይሄ ኤች ኮማ ኬ ነው ስለዚህ ኤክሳችን አሁን ምን ሆነ ዋይ ኤች ማይነስ ፒ ይሆናል ማለት ነው ወደዚህ ምን ያክል ይቀንሳል ፒ ያክል ይቀንሳል ሶ ዲፍረንሱ ኤች ማይነስ ፒ ኮማ ኬ ይሆናል ማለት ነው ፎካሳችን ከቨርቲክሱ ምን ያክል ቀነሰ ፒ አክል ይሄ ደግሞ ኢኩዌሽን ኦፍ ዳይሬክት ሪስታችን ኤክስ ምን ይሆናል ኤች ፕላስ ፒ ይሆናል ማለት ነው ሰው በዛ አድርጋችሁ መስራት ነው ሶ ፎካሳችን ኤች ኤች ፕላስ ፒ ሶሪ ይቀንሳል ፎከሳችን ይቀንሳል ኤክስ ማይነስ ፒ ኮማ ኬ ይሆናል ማለት ነው እዚህ ጋር ደግሞ ኢኩዌሽን ኦፍ ዳይሬክትሪቲቻችን ኤክስ ኢዝ ቱ ኤች ፒ ኤች ያው እንትኑን አወቃችሁ ማለት ይሄኛው ደግሞ ይሄ ማይነስ ከሆነ ይሄ ፕላስ ነው ይሄ ፕላስ ከሆነ ይሄ ማይነስ ነው እንደዛ ተቃራኒ ስለሆነ ያሉት ይሄኛው ለምሳሌ ፓራቦላ ከሆነ ይሄ ዳይሬክት ከሆነ ይሄኛ ፎከስ ነው ከዚህ እስከዚህ ያለው ዲስታንስን ለሁለት ሚከፍለው ማን ይባላል ቨርቲክስ ይባላል ይሄ ከዚህ እስከዚህ ፒ ከሰጣችሁ ከዚህ እስከዚህ ፒ ነው አይደለ ከዚህ እስከዚህ ከዚህ ወደዚህ ከቀንሰ ከዚህ ወደዚህ ይጨምራል ማለት ነው በዛ መልኩ ነው ኦልዌይስ ምሰሩት ማለት ነው ፒን እየጨመራችሁ ፒን እየቀነሳችሁ ማለት ነው ኢኩዌሽን ኦፍ ዳይሬክትሪክሲቲ እና ፎካስን ለማግኘት ማለት ነው ሶ ፓራቦላ ላይ ይህንን ነው የምትጠየቁት አራት አይነት ፓራቦላዎች አይተናል አፕዋርድ ሲሆን ዳውንዋርድ ሲሆን አራቱንም ጽፋችሁ ዲፍረንሱ ምንድን ነው እንዳይደባል ያልቀባችሁ ማለት ነው አንዱን ከአንዱ መለየት ይኖርባቸዋል ከዛ በኋላ ጥያቄዎቹን መስራት ቀላል ነው ነው ክሊር ነው የሚሆንላችሁ በዛ መልኩ ነው የምንሰሩት ቀጣይ ጥያቄዎች መቀጣይ ቪዲዮ ጥያቄዎችን እንሰራለን በዚህ መልኩ ያሉትን ኤግዛምፕሎች እንሰራላችኋለን ማለት ነው ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ መልካም ጊዜ ይሁላችሁ ባይ